Ministeerri raayyaa ittisa biyyaa haala nageenya haleellaa humna waraanaa Sudaaniin lammiilee Itoophiyaa irratti gaggeeffame irratti miidiyaaf ibsa kenneera. Ibsicha kan kennan daayirektarootii ministeera raayyaa ittisa biyyaa Koloneel Geetannat Adaanaa ummanni fi mootummaan Sudaan Itoophiyaa waliin hariiroo gaarii bara dheeraa lakkoofsise qabaachuu isaanii eeruun garuu ammoo haala mijataa eeggachuun daangaa Itoophiyaa bifa weeraraatiin qabachuu ibsaniiru. ከሱዳን ህዝብና መንግስት ጋር መልካም የሚባል ዘመናትን ያስቆጠረ ታሪካዊ የህዝብ ለህዝብ ግንኙነት አለ። ኡመታፊ ሞቱማ ሱዳን ወሊን ሀሪሮ ነገኛ በረዴራ ለኮፍስ ቀምና ራያን ወራና ቢዮ ተለበኔስ ከናያደከ ሰገልቹን ሀሪሮ ወሊን ሆጀቹ ወልከበጁ ፊወልገርጋሩ ቀበቱረ የሮዲ ዋስገሩ ረኮ ነገኛ ሆምኒሽ ሮርኬታ ቲፒኤልኤፍ በየትርት በኒ ወሊን ካራ ወልዱብ ሰፈካቱን ዳንጋ ኢትዮጵያ ወይረሩን ቀበቹን ሳኒ ያደተማ ራያን ተሰብያ ከኡመታፊ ናሙሰ ቀበስ ተውሳቲኒ ቪ አጀጀ ሞቱማ ኢሳይ ገታ ዋንቱሬ ፍለኑ ነገኛ ቀበቹን ርገማ ረኮ ዳንጋ ኢትዮ ሱዳን ወሊን ወልቀበቴ አንጋ ዮናቲስ ማሪን አከሂ ከሙ ሞቱማን ኢትዮጵያ ጨራ ነገኛ ከናቱሩ ኮሎኔል ጌትነት ሂማኔሩ አታው መሌ ገማ ወራና ሱዳኒቲን ቱቱቃን ወራና አከቱሬ ኢብሰን ሁምኒ ወራና ሱዳን ሪፔሴኑን ትበነስ ለሚሌ በየትረት ሚዳ ደቀብሲሱ ከን ኢብሰን ኮሎኔል ጌትነት በከራያን ኢትሰብያ ኢትዮጵያ ሂንጅረት መቃራያ ኢትሰብያ ኢትዮጵያ ጡሬሱን ኢብሲ ባሴ ስሪያ ከንታኔ ሂማን ራያን ኢትሰብያ ኢትዮጵያ ገሙሳፊ ናሙሳን ከን ኢጃረሜ ተው ኢብሰሳኒ ከሰት ኤራኔሩ ኢትዮጵያ መከላከያ ሰራዊት ለዓለም ሰላም ማስከበር ራያን ተሰብያ ኢትዮጵያ ነገኛ ዱንያ ከበጂሱ ፍሌ ከነሰፈለቺሱ ከሳ ምራስኒ ናሙሰኒ ቀቡ ኡመታፍ ከነፍከነ ኤፊ ጎምሰኒ ትድርቀመሳቦ ከነረመኒዳ ከነከምርከነሱ ያደኖ የሮዲዮ ከንተ ቡቢ ነብይ ተስፈሜ ከምቢዮን ሱዳን ለማን ወሊን ፍለተን ራያ ናሙሰ ቀቡ ጎምሰን እርግመሳፊ ተከምባሱፊ ሴረከን ከበጁ ራያ ፍለተማዳ ሁምኒ ወራና ሱዳን ኡኖተ ሾሮር ከሲቶታን ደጎጎሬ ደጎጎራ ከሲ ከሳ ሴኔዮተን ኦፍቁሰቹ አከቀቡስ አከከቺሰን ምናልባት የሱዳን ወታደራይ ኃይልን ታሪው ምነተው ራና ሱዳን ከንደጎጎር ሲሴ ከነፍት ቀበፊ ከነትዲያታን ገሬውን ሽሮር ከሽቶታው ጂዲናው ጂታዮቴ ከረቦዳ ድጎጎሮ ልፋካታ ከሳን ህንደጎጎረ ጎርሰከነናፍ ሞቱማን አጀጀዮከነ ራያን ተሰብያ ዳንጋብየቲ ሁምናን ወይራራሜ ዴቪሲ ሱፊም ነገኝ ኤክሲ ሱፍ ጋውም ሰቀባቹ ሳፊ ቆጲተውስ ኮሎኔል ጌትነት ኢብሰኔሩ መንግስታችን እርምጃ እንድንወስድ ጋዘዘ ግን ሞቱማን ከኛ ተርካንፊ ከንፍደን አጀዘ ከንፍከን ዮቴ ሰበበ ጋሃዋን ቀብኑፍ አከሳምቱ ተደቆነው ሶንታኔ ሎልቱ ዲሌፊ አመያ ቀብኑ ይፈትዳብኔ ቀብዬ ከኛ ሁምናን ቀበሜ ወለውም ሱፍ ደንዴቲፊ ጎም ሰጉቶ ከቀብኑ እብሱ በርባና ረኮ ነገኛ ቲበና ኡማሜ ላልችሴም ቃምኒ ቆረቹ በርባዱ ዮጅራቴስ ራያን ተሰብያ ኢትዮጵያ ወሊን ቆረቹፍ ቆጲተውስ ሂመን